ህዝባችንም እንደሚያውቀው ፓርቲያችንና መንግስታችን አገራችን ያሏትን እምቅ ፖቴንሻል በአግባቡ ጥቅም ላይ እንዲውል የሚያስችሉ በርካታ አገር በቀል እርምጃዎችን እየወሰደ መጥተዋል። ከዚህ ውስጥ ቀደም ብሎ በቂ ትኩረት ያልተሰጠው ግን ከፍተኛ አቅም ያለንና የእድገት አማራጭም ሆኖ የሚጠቅም ልማት ትሩፋትም እንደዚሁ ይፋ አድርጎ መፈጸም ከተጀመረ 2 ዓመት ሆኖናል። በዚህ ማዕቀፍ አሁን እየተገመገመ ያለው በዚህ 2 ዓመት በተለይ ባለፉት 9 ወራትም አፈጻጸሙ ምን ደረጃ ላይ ነው ያለው፣ ይሄ ስራ በተፈጸመበት አግባብ በህዝብስ ላይ ምን ለውጥ እያመጣ ነው፣ ቀሪ ምንስ ይቀረናል ከዚህ በኋላ የምለውም በዝርዝር የተፈተሸበት ነው። ከልማት ትሩፋት አንጻር ወሳኝ የሆኑ አላማዎችም አሉት። ለምሳሌ በአብዛኛው በእንስሳት ሀብቶቻችን ላይ የተመሰረተ ነው የልማት ትሩፋት። የእንስሳት ሀብት ሲባል ደርጋ ከብት አለ፣ በቆላማው ግመልን ጨምሮ የተለያዩ በዛ ደረጃ የሚወሰዱ አሉ። ከዚህ በፊት ግን ያን ያህል ትርጉም የማንሰጣቸው የዶሮ፣ የንብ፣ የአሳ፣ የሀርትል ወዘተ እያለ እምቅ ፖቴንሻሉ በጣም ሰፊ ነው። እነዚህን እንደየ አካባቢው እምቅ አቅምና እንደቆየው የህዝብ ልምድ እንደዚሁም ከአግሮኢኮሎጂ ጋር በማዛመድ ጥቅም ላይ ማዋል ከተቻለ ማዘመን ከተቻለ ከዛ ጋር ተያይዞ ግብይት ስርዓቱንም እንደዚሁ መሰለጥ ከተቻለ ከፍተኛ ሀብት የሚፈጠርበት መሆኑ ተወስዶ ከዛ ባሻገር ፈጻሚው ሰፊው ህዝብ ስለሆነ ከህዝብ ኑሮ ጋርም ተያይነት ያለው በመሆኑና የህዝብ ኑሮ እንዴት ሊቀይረው ይችላል የሚለውም ተተንትኖ የተመለሰ በመሆኑ አሁን የምንለው የልማት ትሩፋቱ በቀላሉ እያንዳንዱ ቤት ሊተገበር የሚችል የዶሮ ልማቱ እኛ እንደ ሲዳማ ክልልም እንዳየ ነው ሁሉም ቤት ሊለማ የሚችል እንደዚሁ በቀላሉ የምናለማው ሆኖ የአለማውን ህዝብ ህይወት ግን በከፍተኛ ደረጃ ሊለውጥ የሚችል አስተዋጽኦ ያለው የንብ እርባታውን የወሰድን ከሆነ ሰፊ ቦታ የማይፈልግ ብዙ ግብአትም የማያስቸግር በትንሽ ቦታ ከፍተኛ ምርት የሚገኝበት ወደ ገንዘብ ሲቀየር ትርጉም ያለው ሀብት ሊገኝበት የሚችል እንደዚሁ ዝርያቸው የተሻሻሉ እንስሳቶችንም በአግባቡ መንከባከብ ከተቻለና አስፈላጊው ግብአት ማቅረብ ከተቻለ የምርታማነቱ መጠን በእጅጉ ስለሚሻሻል በወተትም በስጋም እንደዚሁ ጥጆችንም ገበያ ላይ በማዋልም ከፍተኛ ሀብት የሚገኝበት በጥቅሉ ሀብት የሚታፈስበት የህዝባችን ኑሮ ሊቀይር የሚችል ዘርፍ በቀላሉ እያንዳንዱ ቤት የሚደርስም በመሆኑ ድህነትን በቤተሰብ ደረጃ ፓርቲያችን እንግዲህ የብልጽግና ፓርቲ ነው። ብልጽግና ከማረጋገጥ አንጻር እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህን ከማሳካት አንጻር እንደ ልማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብለው መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋታ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችልን አይነት ፕሮጀክት ስለሆነ ልማት ትሩፋቱ ፋይዳው እጅግ ከፍተኛ ነው። ይህንን ነው መንግስታችን ይፋ አድርገው እየተገበርን የምንገኘውና ከዚህ አንጻር ስኬቶች እንደተመዘገቡ ተገምግመዋል። መገለጫዎቹም በየዘርፉ ባለፉት 9 ወራት የተፈጸመውና ባለፈው አመትም በ9 ወራት ከነበረው ሁኔታ ጋር በማነጻጸር ከፍተኛ እድገት የመጣበት መሆኑንም እንደዚሁ ለይተናል። ከዚህ አንጻር እዚህ የቀረበው አጠቃላይ ሀገራዊ አፈጻጸም እንደተጠበቀው ነው። የሲዳማ ክልልን ብቻ ወሰድን እንደሆነ ባለፈው አመቱን ሙሉ ከዶሮ ልማት ጋር ተያይዞ 4 ሚሊዮን ዶሮዎችን ለማሰራጨት የተሞከረበትና የተቻለበት ሁኔታ ነው የነበረው። እነዚህ 4 ሚሊዮን ዶሮዎቹ በቂ እንክብካቤ ባይደረግላቸውና 50% ብቻ እንቁላል የሚሰጡ ቢሆኑ 2 ሚሊዮን እንቁላል በቀን እንደማለት ነው። ይሄ በ8 ብር ቢሸጥ ስንት ሚሊዮን በአመት ስንት ቢሊዮን ሊሆን እንደሚችል ህዝባችን ይረዳዋል ብዬ አስባለሁ። እንደ ሲዳማ ክልል በዚህ ደረጃ ባለፈው አመቱን ሙሉ ፈጽመን ከዛ በተገኘ ልምድ በተፈጠረ ሰፊ የህዝብ ፍላጎትና ተሳትፎ እንደዚሁም አስፈላጊ ግብዓቶች አሉ፣ ጫጩት የማቅረብ ወዘተ የመሳሰሉ እነዛንም በአመቱ በሂደቱ አቅም የተገነባ በመሆኑና በተሻለ ደረጃ ማቅረብ የሚቻል መሆኑ ስለተረጋገጠ በዚህ አመት ከ4 ሚሊዮን ወደ 8 ሚሊዮን ዶሮዎቹን ለማሰራጨት የሚያስችል አይነት እቅድ አዘጋጅተን ወደ ስራ ገብተናል። በአሁኑ ጊዜ በ9 ወሩ
7 ሚሊዮን ማሳካት የተቻለበት ሁኔታ ላይ ነው ያለ ነው። ይሄ ማለት ምን ያህል እምርታዊ እድገት እየመጣ መሆኑን ነው የሚያሳየው። አገራዊ አፈጻጸምም ክልል ክልል ያለው ልዩነት እንደተጠበቀ ሆኖ የተጠቃለለው ሲገመገም ካለፈው አመት በከፍተኛ ደረጃ በዚህ አመት ያደገበት ሁኔታ ነው ያለው። እነዚህ የልማት ትሩፋት አመርቂ አፈጻጸሞቹ መንግስታችንና ፓርቲያችን ባቀደው መሰረት ስራዎች እየሄዱ መሆናቸውን ያሳዩ መሆናቸው በዝርዝር ተገምግመዋል። እንደውም ከታቀደው በላይ በህዝብ ዘንድ ተቀባይነት ያገኙ ህዝቡ የተረባረበበት እየፈጸማቸው ያሉና ከዚህ ማየት የሚቻለው ፍላጎቱ እያደገ እየመጣ ስለሆነ በከፍተኛ ደረጃ መፈጸም እንደሚቻል፣ ቀሪ ጉዳዮችም ከዚህ አንጻር ምንድናቸው የምለውም እንደው በዝርዝር የተዳሰሰበት ሁኔታ ነው ያለው። ከዚህ አንጻር የግብአት አቅርቦቱ እንደ ሀገር አሁን ካለበትም በተሻለ ደረጃ እንዲገለብት የሚያስችሉ ስራዎች መሰራት እንዳለባቸውም አቅጣጫ የተቀመጠበት ሁኔታ ነው የሚታየው። ከዚህ ጋር የተሰራው ስራ ያመጣው ምርት እድገት አለ። ለምርት እድገቱ ደግሞ ግብይትን የማዘጋጀት አስፈላጊነትም እንደዚሁ ተወስዷል። ለምሳሌ በዚህ ደረጃ እንቁላል የሚመጣ ከሆነ፣ የዶሮ ስጋ የሚቀርብ ከሆነ እንዴት አድርጎ ነው ግብይቱን ማሳለጥ የሚቻለው የሚለው ላይ ዝርዝር እንዲሰራበትም የተቀመጠ ሁኔታ አለ። የዋጋ ግሽበትንም እንደዚሁ ለማረጋጋት ከፍተኛ አስተዋጽኦ ስላለው ከአምና ከካቻምና የዘንድሮው ከእንቁላልም ከዶሮም አንጻር ከፍተኛ የዋጋ ለውጥም እየመጣበት መሆኑ ታይተዋል። እነዚህ የመሳሰሉ አወንታዊ አፈጻጸሞቹን አጠናክሮ ለማስቀጠል እንደዚሁ በሂደት የተስተዋሉ እንደየአካባቢ የሚመነዘሩ ጉድለቶቹንም እንደዚሁ በትኩረት መፍታት እንዲቻል በአጠቃላይ ከዚህም አንጻር እስካሁን ካስፈጸምነውም በላይ መረባረብ እንዳለብንም በዝርዝር ተገምግሞ አቅጣጫ የተቀመጠበት ሁኔታ ነው ያለው።